ታዲያስ እንዴት ነሽ? እንዴት ነህ? ዛሬ ምናልባት ውስጥህን ደስ የማይል ስሜት እየተሰማው ከሆነ ይሄ ደግሞ ለማን ምን ተብሎ ይነገራል ብለሽ ብቸኝነት ከተሰማሽ አያስፈልግም፣ ተሰባብሯል፣ ቆሽሿል ተብሎ የተጣለ ቡፌን እያደስን አብረን እንድንቆይ ብዬ ይህን ቪዲዮ ሰራው። ሳምራዊት እባላለሁ። ከኔ ጋር እየኖርንበት መኖሩን ልናምን ስላልፈለግን የአእምሮ ጤንነት እናወራለን። መንገዳችንንም አብረን እንፈልጋለን። ከምንም በፊት በአንድ ነገር እንጀምር። አሁን ላይ እየተሰማሽ ያለው ስሜት መሰማቱ ምንም ችግር የለው፣ ምንም ማለት አይደለም። ለምንድነው እንዲህ የሚሰማኝ? እንዲህ ማሰብ የለብኝም፣ እንዲህ ማሰብ አልፈልግም እያልክ ለራስህ እየነገርክ ከራስህ ጋር ግብ ፈጥረ ሊሆን ይችላል። ነገር ግን ልብህ እንደዛ መክበዱ፣ አእምሮህ እንደዛ ማሰቡ ምንም ማለት አይደለም። ኢትስ ኦኬ። የሚሰማህን ስሜት እንዳልተሰማ ሸሽገህ ደብቀህ አእምሮህን በግድ ወደ ሌላ ነገር ሽፍት እንዲያደርግ መታገል የለብህም። እሱ ብቻ አይደለም፣ አሁን ላይ ምንም ነገር ማድረግ ራሱ አይጠበቅብህም። ምንም ነገር የመስራት ግዴታ የለብሽም። ቁጭ ብትይዝ ወይም ጋደም ብትልስ ሊከብድ እንደሚችል አስባለሁ። ምናልባት ከውስጥሽ መረበሽ ጋር ፈጽሞ አብሮ የማይሄድ ልታስቀድሚው የሚገባ የስራ ዴድላይን ላይ ልትሆኚ ትችያለሽ። ውስጥህን እንዳታሳርፍ፣ ይሄኛው ስሜት ምን ይሆን የሚለውን ለይተህ እንዳታዳምጥ ትኩረትህን የወሰደው አንተን የሚፈልግ የቤተሰብ ጉዳይ ሊኖርብህ ይችላል። ቁጭ ማለት፣ ማረፍ፣ ለራስ ጊዜ መስጠት፣ በዝምታ ውስጥ የውስጥን ጩኸት አዳምጦ ማረጋጋት ቅንጦት ሊመስል እንደሚችል አውቃለሁ። እንዲህ ስለመሆናችን እረፍት ማድረግ ስለመፈለጋችን ራሱ የሚረዳን ሰው ላይኖር ይችላል። ዓለምን በትከሻችን የተሸከምናት ያህል ህይወትን እየኖርናት ሳይሆን በጫንቃችን እንዳዘልናት ያህል እየከበደን ይሆናል። መውጫው ላይ ታየን ድፍንፍን ብሎብን ይሆናል። ቢሆንስ ታዲያ ምን አለበት? ልቤ ምን እንደሚለኝ ታውቃላችሁ? ምን እንደሚያምን። እንደውም ያንን ስሜት እንዳልተሰማን ሆነን ደብቀን ለይስሙላ እየሳቅን አስመስለን ደህና ሳንሆን ደህና መስለን ከመታየት ይልቅ ስሜቱን ለማዳመጥ መፍቀዳችን፣ እንዲሰማን ማድረጋችን ለመጋፈጥ ጠንክሮ የቆመ ማንነታችንን የሚያሳይ ይመስለኛል። የወደቅን የተሸነፍን ያበቃልን ብንመስልም ስሜትን ካለማዳመጥ ሊሰማኝ አይገባም ብሎ በውሸት ፈገግታ ከተገነባ የይስሙላ ከእውነት መሸሸጊያ ግንብ 10 እጅ ይሻላል እኮ። እሱን ሁሉ ተውት። ያንን ሁሉ ትግል በውስጣችሁ እየታገላችሁ እዚህ ቦታ ላይ ዛሬ ላይ በመቆማችሁ ራሱ እኮ እጅግ ጠንካሮች ናችሁ። አሁን ለምላችሁ ነገር ደግሞ ምናልባት ዝግጁ ላትሆኑ ትችላላችሁ። ላይመስላችሁ፣ ላይሰማችሁ፣ ላይዋጥላችሁ ይችላል። ምናልባትም ያልተነካ ግልግል ያውቃል ልትሉኝ ትችላላችሁ። ግን ስሙኝማ፣ ደህና ትሆናላችሁ፣ በእውነት ታልፉታላችሁ። እኔ ከወራት በፊት እዛ ቦታ ላይ እያለሁ ደህና ትሆኛለሽ የሚለው ቃል ፌዝ ነበር ይመስለኝ። ነገር ግን ሳላስበው ትንሽዬ ምናልባትን ፈጥሮልኝ ነበር። ምናልባት እኮ አላበቃልኝም። ምናልባት እኮ ይህን ማለፍ እችል ይሆናል። ምናልባት እኮ ፈለግ ይሆናል። ምናልባት እኮ ይሳካልኝ ይሆናል። ምናልባት የተሰበርኩትን እንድጠግን አቅም ሰጥቶኛል። ምናልባት ጨለማዬን እንድጋፈጥ አግዞኛል። ምናልባት
ተጨማሪ 521 ቀናትን እንድኖር አድርጎኛል እና ከአንዲት ተሰብራ ራሷን እያከመች ካለች ማንነት ከአንዲት የማያልፍ ከሚመስል ጨለማ ትንሽ የብርሃን ጭላንጭል ካየችው ሳምሪ ላንተ የምላችሁ የማይሆን ቢመስልም ደህና ትሆናላችሁ። የማይሆን ቢመስልም የማያልፍ ቢመስልም ደህና መሆናችሁ አይቀርም። የትኛውም ስሜት ማለፉ አይቀርም። ልክ የዛሬ ዓመት ተሰምቶን እንደነበረው ሌላኛው ስሜት ቢያስጠላ ቢከብድ ሊጥለን ቢሞክር እንኳን ሌላ ደባሪ ስሜት ነው እንጂ እኛ ጋር የሆነን ከንስላለብን አይደለም። እንዲህ ስለተሰማ አንተ ጋር የተሳሳተ ነገር አለ ማለት አይደለም። እንዲህ ስለተሰማሽ አንቺ ጋር ችግር አለ ማለት እንከን አለብሽ ማለት አይደለም። እንኳን ተሰማችሁ፣ እንኳን ተጋፈጣችሁት። እንደማታስፈልጉ እንዳበቃላችሁ እንደወደቃችሁ የሚነግራችሁን የውስጣችሁን ጩኸት ልኩን በደንብ ይዩት። አንዱም ከእናንተ ጥንካሬ፣ አንዱም ከእናንተ ውበት አይበልጥም። ታስፈልጋለህ፣ ታስፈልጊያለሽ።